ከንደኞች የዋሱ ቅርስ የለሾች ናቸው በዚህ ጋር አድንቀው ወዲያ ካዲ ናቸው ለብዙም ጊዜያት የተከማቹባት ሀገር የጠፋችው መልክ አልባ በሆኑ በእነዚህ ሰዎች ነው ሶስተኞቹ መደብ በዝግታ ማሰብ ይበዛዋል አደብ ይልቅ ይጠይቃል የዚህ ታላቅ ሀገር እድሏ መውደቁ በዚህ ሰው ግልብ ሀሳብ ሶስተኛው መደቦች እንዲህም ነው ሳይሉ እንዲያም ሳያወሩ ጥግ ላይ ለብቻ ተክዘው ነበሩ እያንጎራጎሩ ጠዋት ላይ ለባሏ ቁርስ እያቀረበች ሚስትየው ምን አለች አንተ ግን እግሮች በቆሙባት ሀገር መሮጥ ያልጀመሩ ሁለቱ ልጆች የሚማሩባት ሀገር ለብሰህ እየደመቅ በልተህ እየወዛ ባለህባት ሀገር ደረትህን ነፍተህ እጅን ዘርግተህ እንዲያ ስትናገር የምትለው ጠፍቷት እየተጨነቀች ምትለው ስላጣች እንባ እያፈሰሰች ብቻ ባጭሩ ያሳፍራል አለች እሺ አመሰግናለሁ እኔ አንድ ከግጥም ይወስድ አንድ ሰው ምጠይቀኝ ሰሞኑን የምታየውም ነገሮች እንዴት ታያቸዋል አለኝ ምን በሀገሪቷ ላይ ያሉት ነገሮች አያሳስቡህም ወይ የዛሬ አምስት ዓመትም እዚች ሀገር ነበርኩ ከአምስት ዓመትም በኋላ ሩቅ በማይባል እድሜ ውስጥ እዚህ ሆነ ከሶስት ከአራት ዓመት በፊት ሆነ ግጥም አንብቤ ይሆናል እኔ ውስጥ የተመላለሰ ጥያቄ ነው የሚያሳስበኝ ነገር በግጥሞች ውስጥ ተናገሬ ይሆናል አሁንም ተመሳሳይ ከሆነ አዲስ ግጥም ጽፋለሁ ውስጥ የነበረውን መልሼ አየዋለሁ ጥያቄ ነው ከጻፍኩ ስለምን ምክንያቱም የምናየው ካርታ ተመሳሳይ ገጽታ ያለው ከሆነ ምንድነው አዲስ ጽሁፍ ምንድነው ትርጉሙ ረቡ አዲስ ሙዚቃስ ያንኑ የተመለከተ ከሆነ ኢትዮጵያን አንድነት የሚመስሉ ብዙ ሙዚቃዎች እንደውም አንዳቸው በቂ ሊሆኑ ይችላሉ ጥቂቶቹ ግር ብለን ብዙ ስላልሰራን ነው ወይስ እነዛ ነገሮች ወደ ውስጣችን አልገባም ወይስ ከዚህ አዳራሽ ውጭ ሊመለከትና ሊያይ የሚገባው ክፍል እነዚህን ጥያቄዎች አላየውም ወይ ነው ምንድን ነው አዲሱ ጥያቄ ምንድን ነው እዚች ሀገር ላይ ያለው ነው ወይስ ሰሚ ዞሮ ነው አመሰግናለሁ መፍትሄ የተባለው የጦርነት ምክንያት እያጉረመረመ እያልጎመጎመ መስታወት ፊት ቆመ መስታወት ፊት ቆሞ በመስታወት አየ ከፍም ዝቅም ሳይል በመስታወት ታየ ጺሙ እንዳናቱ ቅንፍ ቅርጹን ይዟል ያላጠቃቀም ስልት ወይም በእንግሊዝ ቃል ማለት ያለ ማኗል እንደመጣ ዱኛ ጉንጩ ቦርጭ መስሏል ጥቁሩ ሰው ነጥቷል ጥቁሩ ሰው አርቧል አመሻሽ ላይ የሚታይ በኋላ የሚያወራው ዛሬ ቀጠሮ አለው ለመጽሔት ንባብ በጋዜጣ እውቀት በመጽሔት ንባብ በጋዜጣ እውቀት በቡና ቤት ወሬ በምርቃና ጥልቀት በቀረመው ትፋት ስለሀገሩ ጭንቀት ስለሀገሩ ውጥረት እርሱን ከሚመስሉ በድንቁርና ስልት ከጉዳይ መግጥም ጥያቄን በማንሳት ረብ የሌላቸው ምላሾች በማግሳት ሲጠየቅ ሊመልስ መፍትሄ ሲለግስ ማለትም ሲያስመልስ ኢንተርቪው አለበት ክራቫት ታነቀ ክራቫት ሲታነቅ ምላሱ ወለቀ የሚያስመልስበት ሰዓቱን ሳያስር ከደጅ የወጣው ምላሱ መልሶ የጫማውን ገመድ ለማጥበቅ ጀመረ መሬት አጎንብሶ ደግሞ ቀና ብሎ ከራሱ ጋር ፍጹም ከራሱ ጋር ፍቅር የወደቀበትን ገጹን ያይ ጀመረ አብዝቶ አስተውሎ ጫማውን እያየ ሱሪውን እያየ ሸሚዙን እያየ የገዛ ራሱን በልቡ መዘነ ሚዛኑን አመነ ከዚህ በመነሳት በራሱ መለኪያ የህዝቡን ልቦና መጠኑን አወቀ እናም እንደ ትልቅ ግኝት በዚህ ተደነቀ ግን አልገባውም ነበር በራሱ እንደሳቀ ሚዛኑም ይህ ነበር መጠኑም ይህ ነበር በኋላ መሻሽ ላይ በቲቪው መስኮት ስር ህዝቡን የሚረታበት ግምቱ ይህ ነበር ኩታው የጨቀየ ነጠላዋም ያለቀ ጫማው ስላለቀ ውስጥ እግሩ ያለቀ እና
መታከሚያ ስለሌለው 40 ጊዜ የሚያስል ሙሉ ደሞዙ ለቤት ክራይ ምጥል የገባቸው እቁ በቶሎ እንዲደርሳ ተልታውት ምትሳል በዚያውም የቁቡን ግማሹን ለመክፈል በጥም ያለቁ በራብ የሞቱ በዚህ መጠን ያለው ይህን የሚመስለው ግማሽ የህዝብ ወገን አረጋግጦ ነበር ደካማ ሚዛኑ ንግግሩን ሳይሆን ልብሱን በመልከት ልብሱን በመተመን ቀልቡን እንደሚያጣ አዋራ እንደሚሆን ይያጎረመረመ በሩን ከፍቶ ወጣ ይያል በመጎመ መኪናው ላይ ወጣ ምሽት ላይ ካንዶ ሆቴል ተቀምጦ ነበር ራሱን ለማየት ውስኪና ውሃ ቀላቅሎ እየጠጣ ብዙ አይነት ንግግር ተሰምቶ ነበር እንኳንስ ለህዝቡ ለራሱም ያልገባው ህዝብ የሚያደናገር የህዝቡ ልቦና ከሶስት ቦታ ላይ ተከፋፍሎ ነበር አንደኛው መደቦች በሀገሪቷ ላይ አንድ ሁለት ቢኖሩ ልክሱ መሳዮች የሀገሪቷ እድገት እኩል ነበር ከአሜሪካውያኖች ደግሞ ከአውሮፓዎች ባዮች ግን ድንገት ባስተዋይ ሰው ምንድን እንዳወራ ምን እንዳደመጡም ፈጥኖ ሲጠየቁ አፋቸው ተዘግቶ አይኖቻቸው ፈጥተው ሆኖ ይገኛሉ ገመድ የታነቁ ሁለተኛው መደብ ካንደኞች የባሱ ቅርጽ የለሾች ናቸው በዚህ ጋር አድንቀው ወዲያ ካዲ ናቸው ለብዙም ጊዜያት የተከማችሁባት ሀገር የጠፋችሁ መልክ አልባ በሆኑ በእነዚህ ሰዎች ነው ሶስተኞቹ መደብ በዝግታ ማሰብ ይበዛዋል አደብ ይልቅ ይጠይቃል የዚህ ታላቅ ሀገር እድሏ መውደቁ በዚህ ሰው ግልብ ሀሳብ ሶስተኛው መደቦች እንዲህም ነው ሳይሉ እንዲያም ሳያወሩ ጥግ ላይ ለብቻ ተክዘው ነበሩ እያንጎራጎሩ በስተመጨረሻም የትም የት ረግጦ እውቀት ለማስወረድ ድንቁርና አምጦ በእንግዳው ንግግር ግራ የተጋባችሁ ሴቷ ጋዜጠኛ ለታላቁ እንግዳ እንዲጠየቀችው ታዲያ በዚህ አይነት ፖለቲካ ለርሶ ትርጉሟ ምንድናት? የተጠየቀው ሰው በጠቋሚ ጣቱ መነጽሩን ነካ አይኖቹን አውልቆ በማረጉ ጠርጎ መልሶ ሰካካ በመጠን ዝም አለ እርሱ ዝም ባለ የተመልካች አይን ይገምተው ጀመር ሊቅ ሰው ነው እያለ ጉሮሮ ጠረገ ወደ ጠየቀው ሰው አንገቱ ሰገገ ባሽሙር እየሳቀ ዝብርቅርቅ ሊራቀድ ከልጁ ጥያቄ እየተናነቀ ባዶ ወደ ሆኖ የህዝቦች ወድና የህዝቡ አናት ላይ አፉን አላቀቀ የሚገርምህ ነገር ብሎ ጀመረና ጉሩም ጥያቄ ነው በማለት ቀጠለ ለብዙም ጊዜያት ይህንን ጥያቄ ይፈልገው ነበር አለና አከለ ምክንያቱስ ብትለይ የዚህ ጥያቄ የምላሽ ላይ ነው የሀገራችን ችግር መፍትሄ የሚገኘው አለና መለሰ የተመልካቾች አይን ቴሌቪዥን ላይ ነው የተመልካች ሀሳብ ምን ይል ይሆን ብሎ እየጠበቀ ነው ሚስቱ ቤት ተቀምጣ የሴት ልጇን ጸጉር ሹሩባ እየሰራች ድንቄም እያለች ነው የሚገርመው ነገር ዛሬ ራሱ ጠዋት በመጠሪያ ስሙ ነጠላ ብትጠራው አክቲቪስቱ ብላ ስላላዋራችው አኩርፋት ነበረ ከቤት የወጣው መናገር ጀመረ ማብራራት ጀመረ ቃላት አገንፍሎ ሀሳብ አሳረረ እኔ እንግዲህ በብዙ መጽሐፍት እንዳነበብኩትኝ ከታላላቅ ሊቆች እንዲሁም ፈላስፎች እንደሰማሁትኝ ፖለቲካ ሚል ቃል ወረቀት ላይ ሲያርፍ ወይ ሲጠራ በአፍ ፖለቲካ ሳይሆን ሊቲክ ተብሎ ነው የሚገባው ለመጽሐፍ የሚገባው ለማረፍ ፖለቲካ አይደለም ይልቅ ፖለቲክ እርሱ ነው እውነታው ደግሞም ብዙ ጊዜ ከገዢው ፓርቲና ተቃዋሚ ፓርቲ አመራር አባሎች የሚያጋጨን ይሆን ነው እኛ ኢቲክ ስንል ለቲካ ይላሉ ያካሄዳቸው አያዋጣም ስንል ያተርፋል ይላሉ በዚህ ምክንያት የአንዲቷን ሀገር የህዝቡን ልቦና ከፍሎ ይጥላሉ አሁን ባለፈው ወር 50 እንትን ሰዎች 40 ያህል እንትኖች 30 ምናምን ሌሎች እንትኖች ሲሞቱ ያየ ነው በምንም አይደለም ሊቲክ ነህ ለቲካ በሚል ምክንያት ነው ስለዚህ የሚያዋጣው የእኛም የፓርቲያችን ማኒፌስቶ ጽሁፍ ደግሞ የሚጀምረው ሊቲክስነት ፈርስት በሚል መመሪያ ነው
ዓለም ናጠረሰ በማግስቱ ህዝቡ እንደተለመደው ተከፋፍሎ ነበር አይነቱና ሳቡ መደብ አንዶች ማለትም ጭፍኖች ኡብር አድናቂዎች ሰባራ ማገሮች ለቲክ ሻሽንፋል የሚል ጽሑፍ ጽፈው የጻፉት ለብሰው ተሰልፈው ነበር ወዳና ለቆሙ መደብ ሁለቶች እነርሱ እንደዚያው ተሰልፈው ነበር ከሊቲኮች ኋላ እስኪተካ ድረስ ሌላኛው በሌላ መደብ ሶስቶች ዛሬም ያንጎራጎሩ ከጥግ ላይ ሆኖ የሚያለብሱ ነበር ስንኝ ይዛሉ ላይ ካየናቸው ከሶስቱ መደቦች የተናጋሩ ሰው የልጆቹ እናት ከቤት የማትወጣ ከጓዳዋ ያለች ጧፍ ላይ ለባሏ ቁርስ ያቀረበች ሚስትዮ ምን አለች አንተ ግን እግሮች በቆምባት አገር መሮጥ ያልጀመሩ ሁለቱ ልጆች የሚማሩባት አገር ለብሰ የደመቅ በልተ የወዛ ባልህባት አገር ደረትን ነፍተ እጅን ዘርግተ እንዲያ ስትናገር የምትለው ጠፍቷት እየተጨነቀች ምትለው ስላጣች እንባ እያፈሰሰች ብቻ ባጭሩ ያሳፍራል አለች።